እንዴት አላችሁ የእግዚአብሔር ቤተሰቦች? እንኳን ለጾመ ነቢያት ሁላችሁንም አደረሳችሁ አደረሰን። ዓመቱን ጠብቆ ይህንን የበረከት ጊዜ የሰጠን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ጾሙን ደግሞ ለማበርከት፣ ዋጋ ለማግኘት፣ መልስ ለማግኘት፣ በረከት ለማግኘት አምላካችን እግዚአብሔር ይርዳን። በሀገራችንም በምድራችንም በሽታውን ጦርነቱን ሁሉ አምላካችን እግዚአብሔር ያስወግድልን፣ ያርቅልን፣ ምሕረት ቸርነቱን አብዝቶ ይላክልን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ጸሎት እናድርግና በቀጥታ ወደ ዕለቱ ትምህርታችን እንገባለን። የሚያስተምረን የሚመክረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ሕሊናችንን እንሰብስብና በያለንበት እንደ ሰዓት አመቻቻችን እንደ ሁኔታችሁ ባላችሁበት እንጸልያለን። የምትችሉ ከእኔ ጋራ አማትባችሁ ትጀምራላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እኛ ባሮች በስምህ የምንጠራ በአንተ ፊት ምስኪን ሆነን የምንታይ ሁሉን ከልጅነታችን ጀምሮ የሰጠህን የባረከን የቀደስከን አምላካችን እግዚአብሔር ሆይ ስንበድል ኃጢአት ስንሰራ ስናስቀይም ይቅርታ ይበዛልን፣ ክብር ምስጋና ለስም ይሁንልን። አሁንም አምላካችን እግዚአብሔር ሆይ አንተን ስናገኝ በረከትህን ምሕረትህን እንድትልክልን መልካም ፈቃድ ይሁንልን። የጾመ ነቢያትን ዋጋ እንድትከፍለን በረከቱን እንድትሰጠን ረድኤቱንም እንድታበዛልን አገራችን ኢትዮጵያን በምሕረት እንድትጎበኝልን ሕዝቡን ሁሉ እንድትታደግልን አገራችን ኤርትሪያንም እንድታስብልን ሕዝቡን ሁሉ እንድትታደግልን ደዌውን፣ በሽታውን፣ ጦርነቱን እንድታስታግስልን እንለምናሃለን። አምላካችን እግዚአብሔር ሆይ ወደ አንተ እንጠጋለን፣ ወደ አንተ እንመጣለን። ቸርነትህ በዝቶ ይታይልን። ክብር ምስጋና ለስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቶች ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጉባኤያችንን ይባርክልን ይቀድስልን። በድጋሜ እንኳን ለ2013 ጾመ ነቢያት አደረሳችሁ አደረሰን። እንግዲህ ጾሙ ባጭሩ ነቢያት በዘመናቸው ጌታ እንዲወለድ የጾሙት ነው። እኛ ደግሞ ከሁሉም የሚያስደንቀውን የልደቱን በዓል ለማክበር እንጾመዋለን ማለት ነው። በአጭሩ ይሄ ነው። ከሰባቱ አጽዋማት አንዱ ይሄ ጾመ ነቢያት ነው። እንግዲህ ታኅሳስ 29 ቀን ነው የሚፈሰከው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዚህ መልኩ እናከብረዋለን ማለት ነው። ጊዜያችንን ይባርክልን፣ ጾማችንን ይባርክልን። በሀሳብም ደግሞ ከጾሙ በረከት የምትቀበሉ በጾም በጸሎት እግዚአብሔር እናንተንም ከሚጾሙት እኩል በረከቱን ረድኤቱን ይላክላችሁ። ለሀገራችን ምሕረት፣ ለዓለማችን ምሕረት፣ ይሄ ደዌ ደግሞ ተወግዶ በክርስቶስ ትንሣኤ ሰው ሁሉ ዓለም ሁሉ ሰላም የምትሆንበትን ጊዜ እንዲያመጣልን መልካም ፈቃዱ ይሁንልን። የሁላችንም ምኞት ነው። አጥብቀን እንጸልያለን ወደ እግዚአብሔር። እናንተን በርቱ። ይህን ካልኩኝ ዛሬ የምንማረው አዲስ ምዕራፍ ነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን በሁለት ተከታታይ ቀናት አጥንተን ለመጨረስ እንሞክራለን። በጣም ደስ የሚል ሕይወትን የሚመስጥ ልቦናችንን የሚያነቃ በረከት የሚሰጠን ቃል ነው የምንካፈለው የምንማማረው።
እግዚአብሔር ያስተማሪ ነው፣ እኔም ተማሪ ነኝ፣ እናንተም ተማሪ ናችሁ። እሱ ግን ቃሉን እግዚአብሔር መንፈስ ቅዱስ እኔንም እናንተንም ያስተምረናል። የቃሉን ደጅ ክፈትልን፣ የምንሰማበትን ደግሞ ጆሮቻችንን አምላካችን እግዚአብሔር ያዘጋጅልን። ትልቅ በረከት ነው። በዚህ በመከራ ዘመን የእግዚአብሔርን ቃል መስማት መታደል ነው። በዚህ በስቃይ ዘመን ሰው በዘር በጎሳ በቋንቋ በተከፋፈለበት ሰዓት ይህንን መስማት ትልቅ ነገር ነውና እግዚአብሔር ከኛ ጋር ይሁን። እኔ ደጋግሜ ነግሬያችኋለሁ፣ በሆነብን ነገር ሁሉ ያለ እግዚአብሔር መፍትሄ የሚሰጥ የለም ብያለሁኝ፣ ተናግሬያለሁ። አሁንም እንደምታዩት ነው፣ እንደምትሰሙት ነው። የትኛውም ጥግ ያለ ሰው ይህንን መከራ ማቆም አይችልም። የሚያቆመው እግዚአብሔር ብቻ ነው። ሰው ይታለላል፣ ሞኝ ነው። ነገስታትን መኳንንትን ይታመናል። ይህ ከንቱነት ነው፣ አይሰራም። ከላይ የተወሰነውን ሰው ማቆም አይችልም። ምድራውያን እኛ የምንመካባቸው እናንተ የምትመኩባቸው ሰዎች ናቸው። በቃ እግዚአብሔር ያለውን ማንም ሰው ማቆም አይችልም። ይሄን በድፍረት እናገራለሁ። ለምን? ካህን ነኝ። እውነቱ ይሄ ነው። እግዚአብሔር ከላይ ያዘዘውን ሰው በምድር ሆኖ ማቆም አይችልም። አመናችሁም አላመናችሁም፣ ወደድንም ጠላንም፣ ተቀበልነውም አልተቀበልነውም ከላይ አይሁን እንጂ ሌላው ቀላል። ከላይ ከሆነ ግን አይቻልም። አልዋሽማ በቃሉ ሰውን እግዚአብሔር ያስቆመዋል። እግዚአብሔርን የሚያስቆመውን ሰው ንገሩኛ። ማነው የሚጽፍልኝ? እግዚአብሔርን እከሌ ያቆመዋል በሉኝ፣ ልፈር እኔ? ማንም። ስለዚህ ወገኖቼ በጣም በቃሉ ተጽናኑ፣ በቃሉ በርቱ። እናንተ ህይወታችሁን ጠብቁ፣ አዳኛችሁን ጠብቁ፣ ተስፋ አድርጉ። እግዚአብሔርን ወደ እግዚአብሔር ጸልዩ። ምሕረት የሱ ነው፣ ቸርነት የሱ ነው፣ በጎነት የሱ ነው። በቃ ሁሉ ነገር በቃ እና እግዚአብሔር ሰው ይለምናል፣ ይቅር በሉኝ ይላል። እኛ ደግሞ እሱን ይቅርታ እንጠይቃለን። እና ይሄ ነው መሆን ያለበት። የምንማረው ትምህርታችን የሚያጽናና ነው፣ የሚያግዝ ነው። ችግሮቻችንን በሙሉ እግዚአብሔር ይፈታል፣ እግዚአብሔር ያስተካክላል። ሁሉን ነገር እሱ ይመረምራል፣ ሁሉን ነገር እሱ ያውቃል። አምላካችን እግዚአብሔር ሁሉን ያውቃል። ስለዚህ እጃችሁ ወደ እግዚአብሔር ይዘርጋ፣ እጃችሁ ወደ ሰው አይዘርጋ፣ ወደ መድኃኔዓለም ይዘርጋ፣ ወደ ድንግል ማርያም ወደ ቅዱሳኑ ይዘርጋ። ያን ጊዜ መልካም ዜና እንሰማለን ማለት ነው። እንግዲህ የማቴዎስ ወንጌል ምዕራፍ 8 የሚጀምረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራ በወረደ ጊዜ ብዙ ሕዝብ ተከተሉት ነው የሚለው እና ቀኑን በሙሉ አስተምሮ ከተራራው ወረደ። ከተራራዋ ላይ በሚወርድበት ሰዓት ብዙ ሕዝብ ተከተሉት። አዎ ብዙ የተለያዩ ሰዎች ተከተሉት። የታመሙ አሉ፣ የተቸገሩ አሉ፣ የተራቡ አሉ፣ የተጠሙ ይኖራሉ፣ በሽተኞች አሉ። ብቻ በጣም ብዙ ሕዝብ ተከተለው ይላል እና እነዚህ ከብዙ ሰዎች መካከል የተከሰተ ነገር እንመለከታለን። እነሆም አንድ ለምጻም ሰው ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ሰገደለት። ተመልከቱ፣ ብዙ ሕዝብ ነው የተከተለው ከተራራው ሲወርድ። አንድ ሰው ግን እየሮጠ መጣ። አንድ ሰው ግን እየፈጠነ መጣና እግሩ ፊት ሄዶ ድፍት አለ። የሚለምን ነው፣ የተቸገረ ነው፣ የተጎዳ ነው፣ የተሳቀቀ ነው እና ድፍት ብሎ ምን ይላል? ጌታ ሆይ ብትወድ ልታነጻኝ ትችላለህ። ብትወድ ልታነጻኝ ትችላለህ። ብትወድ ልትፈውሰኝ ትችላለህ። ብትወድ ልታድነኝ ትችላለህ ብሎ ሰገደለት፣ ለመነው ነው። እና ይሄ ለምጽ ምን እንደሆነ እንግዲህ ብዙዎቻችሁ ጠንቅቃችሁ ላታውቁ ስለምትችሉ ስለ ለምጽ ደግሞ መጽሐፍ ቅዱሳዊ አስተምህሮን አስተምራችኋለሁ። ለምጽ ምንድን ነው ተብላችሁ ብትጠየቁ በሰው ቆዳ ላይ የሚታይ ልዩ ልዩ አይነት የቆዳ በሽታ ነው። በነገራችን ላይ የሚጋባ ለምጽ አለ፣ የማይጋባ ለምጽ አለ። የሚተላለፍ ማለት ነው። ንክኪ ባለበት የሚጋባ አለ፣ የማይጋባ አለ። የማይጋባው
የቆዳ በሽታ ብቻ ሆኖ ሲኖር ነው። በአንድ ምክንያት የቆዳ በሽታ ሆኖ የማይጋባ ይሆናል። አንዳንዱ ደግሞ መጠነኛ የሆነው የሚተላለፍ እና በፈንገሱ አማካኝነት የሚተላለፍ ይሆናል። ይሄ መጽሐፍ ቅዱስ አያስተምሩ፣ የሳይንስ አይደለም። እኔም ነገራችሁ ሳይንሱ የራሱ የሆነ አስተምረዋለሁ። እና በብሉይ ኪዳን ደግሞ ኃጢአት የሚሰሩ ሰዎች በለምጽ ይቀጡ ስለነበረ ለምጽ ደግሞ የኃጢአትም አለ። ስለዚህ ለምጹን የኃጢአት ይሁን የቆዳ በሽታ ይሁን ለመለየት ስልጣን የነበራቸው በወቅቱ ካህናት ናቸው። ይሄ የኃጢአት ለምጽ ነው የያዘህ፣ የቆዳ በሽታ ነው የያዘህ ይሄ ለምጽ ብሎ ለመናገር ከህዝብ የሚቀላቀለውንና የማይቀላቀለውን ለመለየት ሙሉ ስልጣን ያላቸው ካህናት ናቸው። ይሄ በኦሪት ዘሌዋውያን ምዕራፍ 13 ቁጥር 3 ላይ ካህናት በሙሴ አማካኝነት ህግ ወጥቶላቸዋል ለምጽን የመለየት። ያንን ጥቅስ ነው የሰጠኋችሁ፣ ዘሌዋውያን 13 ቁጥር 3 ላይ። ቶሎ ብዬ እንዳነበው ከፈለጋችሁ፣ ካህኑ በስጋው ቁርበት ያለውን ደዌ ያያል፣ ጠጉሩም ተለውጦ ቢነጣ ደዌውም ወደ ስጋው ሰውነት ቁርበት። ቁርበት የሚለው ቆዳውን ነው። ያው በመጽሐፍ ቅዱስ ቁርበት ሲል ስጋ ማለት ነው፣ ቆዳችንን ማለት ነው። እና ብዙ ጊዜ ግራ እንዳይገባችሁ ቁርበት ማለት ስጋችን ማለት ቆዳችን ማለት ነው። ውስጡ ሳይሆን ውጪው አካላችን የሚታየው ግዘፉ ቆዳችን ማለት ነው። እና ቁርበት ይለዋል መጽሐፍ ቅዱስ። ጠጉሩም ተለውጦ ቢነጣ ደዌውም ወደ ስጋው ሰውነት ቢለወጥ ቢጠልቅ እርሱ የለምጽ ደዌ ነው፣ ካህኑም አይቶ ርኩስ ነው ይበለው ይላል። እና ካህኑ ነው አንተ ከሰው መቀላቀል የለብህም፣ 7 ቀን በጉድጓድ ውስጥ ተቀመጥ ብሎ ይወስንበታል። ይሄን ማረጋገጫ የሚሰጠው ግን ካህኑ ነው። አሁን ቢሆን ይሄን መለየት የሚችሉት ዶክተሮች ናቸው። በብሉይ ኪዳን ግን ለምጽ በኃጢአትና እንዲሁ ደግሞ ከንጽህና ጉድለት ከአንዳንድ ከተኙበት አካባቢ ከልብስም ሊሆን ይችላል የቆዳ በሽታዎች ይመጣሉ። እነሱን የሚለየው ካህኑ ነበረ እና ይሄንን ነው የምንመለከተው። ይህን ካልኳችሁ ደግሞ በብሉይ ኪዳን ውስጥ ምልክቱ የታየባቸው ከለምጻሞች መካከል ጥቂቶቹን ደግሞ ገረፍ ገረፍ አድርገን እንሄዳለን። አንደኛ ዘኍልቍ ምዕራፍ 12 ቁጥር 10 ላይ የሙሴ እህት ማርያም በለምጽ ተመታለች። ይሄ የኃጢአት ነው፣ የቅጣት ለምጽ ነው። ካህኑ የሚደብቀው ጉድጓድ ውስጥ ግቢ ግባ የሚለው ኃጢአት ነው። የሙሴ እህት ማርያም የተመታችበት ለምጥ እንደ በረዶ ነጭ ሆነች ነው የሚለው። 7 ቀን በሙሉ እስራኤላውያን ከግብፅ ወደ እስራኤል የሚያደርጉትን ጉዞ ያቋረጠች ናት ማርያም። የሙሴ እህት አቋረጠ ህዝቡ፣ መሄድ አይችልም። ምክንያቱም እሷን የትጥለዋት ሄዱ። ለምን? 7 ቀን ጉድጓድ ውስጥ መቀመጥ አለባት ተደብቃ ብቻዋን። ህዝቡ ቆመ፣ የእስራኤላውያንን መንገድ አስተጓጎለች፣ የእግዚአብሔርን ዓላማ በኃጢአቱ አስተጓጎለች። ህዝቡ በእሷ ምክንያት ተቀጣ። አንድ ቦታ 7 ቀን እንዲያርፍ እንዲቀመጥ ተደረገ። ታሪኩ በምንድን ነው? እሱ የተቀጣችው ማርያም የሙሴ እህት ሙሴ ኢትዮጵያዊቷን በማግባቱ አጉረ መረመች። ሙሴ ኢትዮጵያዊቷን ሴት ወዶ በማፍቀሩ አጉረ መረመች። እንዴት እስራኤላዊ ወገን እያለ ከኢትዮጵያ ሴት ያገባል ብላ አጉሮ መረመች። ከአሮን ጋር ከወንድሙ ከአሮን ጋር እግዚአብሔር ሁለቱንም ጠራቸው። አሮን አንተ ካህን ስለሆንክ አልቀስፍህም፣ ህሊናህ ግን ይውቀስህ። በእኔ በእግዚአብሔር ዘንድ ሰው እኩል እንደሆነ አታውቅም? ሙሴ ኢትዮጵያዊቷን በማግባቱ ለምንድን ያጉሮ መረምከው? ለእኔ ኢትዮጵያውያንም ይሁኑ እስራኤላውያን አንድ እንደሆኑ አታውቅምን ብሎ ተቆጣ። በቁጣ ብቻ አለፉ። ማርያምን ግን ስለተዳፈርሽ፣ ታላቅ ወንድምሽን ስለደፈርሽ፣ ህዝቡን እንዲመራ ያዘጋጀውትን ሙሴን ስለተቃወምሽ 7 ቀን በሙሉ በለምጽ ትመቻለሽ። ጉድጓድ ተቆፈረላት፣ እዛ ውስጥ ተቀመጠች። ይሄ ለምጽ የኃጢአት ነው። በ7ኛው ቀን
ተፈወሰች። ህዝቡም ከሷ ጋር አብሮ መጓዝ ጀመረ። እግዚአብሔር የተመሰገነ ነው። ይሄንን መለከታለን። ሁለተኛ ንዕማን ነው። ንዕማንና ግያዝ ናቸው። ሁለተኛ ነገስት ምዕራፍ 5 ቁጥር 1 ላይ ሁለተኛ ነገስት ምዕራፍ 5 ቁጥር 1 ላይ ንዕማንና ግያዝ ናቸው። ንዕማን የሶርያ ንጉስ መከላከያ ሚኒስቴር የነበረ ነው። የጦር አዛዥ ይለዋል። አሁን እናንተ የሽታማዦር ሹም ምናምን የምትሉት ማለት ነው። እና ይሄ ንዕማን የሶርያው ንጉስ የመከላከያ ሚኒስቴር የነበረ ነው። እና እስራኤል ሀገር ሄዶ ከሶርያዎቹ ሲዋጉ አንዲት የ15 ዓመት ቆንጆ ጉብል ሴት ማርከው ይመጣሉ የንዕማን ወታደሮች። እና ለንዕማን ቤት አገልጋይ ይሆናሉ። ከዛ ንዕማን ደግሞ ሚስቱ ምግብ እያቀረበችለት እቺ እስራኤላዊቷ ሰራተኛ ሆና የንዕማን ሚስት አገልጋይ የነበረችው እስራኤላዊ ሴት ጌታችን እኮ ባለቤትሽ እኮ በለምጽ ተመቶ አየሁት እና እኛ አገር እኮ ታላቅ ነቢይ አለ፣ ኤልሳ የሚባል ታላቅ ነቢይ አለ። እሱን ቢያገኘው ከእሱ ጋር ቢገናኝ ኖሮ ይፈውሰው ነበረ፣ ያድነው ነበረ ብላ ነገረቻት ለሚስትየዋ። እሷ ደግሞ ሄዳ ለባሏ ለንዕማን ነገረችው። ንዕማን ይህን ሲሰማ ጓጓ። በለምጽ የተመታ ነበረ፣ የቆሸሸ ነበረ። ተመልከቱ። በዛ ምክንያት ለሶርያው አለቃ ሄደና ጌታ ሆይ እንደዚህ ማርከናት ያመጣናት እስራኤል እኮ ለባለቤቴ እንዲህ ብላ ባለቤቴ ነገረችኝ፣ እስራኤል አገር ውስጥ ሚፈውስ ሰው አለ፣ ነቢይ አለ፣ ስሙም ኤልሳ ይባላል፣ እንዲህ ብላ ነገረችኝ። ቢያገኘው ይፈውሰው ነበረ፣ ከዚህ ለምጹ ይነጻ ነበረ። የወታደር አለቃ ሆኖ እንደዚህ ለምጻም መሆን ያሳፍራል አለች። እና ባክን ምን ላድርጋለሁ? ሂዳለሁ፣ ደብዳቤ ጽፍልሃለሁ፣ ወርቅ እሰጥሃለሁ፣ ልብስ እሰጥሃለሁ፣ እጅ መንሻ እሰጥሃለሁ። አያችሁ? አዎ፣ ለክብር መስጫ የሚሆን ሁሉን ነገር አዘጋጅልሃለሁ፣ ፈረስ ሰረገላ አዘጋጅልሃለሁ አለው። አመቻቸለት። የሚወደው ስለነበረ ንጉሱ፣ የሶርያው ንጉስ ንዕማንን ይወደዋል። ኃይለኛ ወታደር ነው፣ ጦር መሪ ነው፣ ይወደዋል። ላከው። ከዛ ተነስቶ ሄደ፣ ፈወሰው ማለት ነው። ተፈወሰ። ከዛ በኋላ ንዕማን ያለውን ወርቁን ልብሱን በሙሉ አንስቶ ለኤልሳ በረከት ብሎ ሰጠው። ኤልሳ አንድም ነገር አልቀበልም አለው። ለድሆች ስጥ፣ ለተቸገሩ ስጥ፣ እኔ አልቀበልም አለው። በዚህ ምክንያት ተናስተው። ያኛው ግያዝ ግን ከሩቅ ከመንገድ ቦታ ተመልሶ እንደገና መጥቶ ምንም እንዳልተቀበለ ሲያይ እየሮጠ ሄደና ኤልሳ ጋር ደረሰ። ምን ሆንክ አለው። አይ ጌታዬ ልኮኝ ነው። ለምን ላክህ? አሁን ሁለት እንግዶች ነቢያቶች እየመጡብኝ ነው፣ ከልብስና ትንሽ ገንዘብ ላክልኝ ብሎሃል። ግድ የለም ሁለት ብር ውሰድ፣ ልብስም ደግሞ ሶስት አራት ውሰድ ብሎ ከአህያው ላይ አውርዶ ሰጠውና ተመለሰ። ከዛ ገባ፣ ደብቆ አስቀመጠ፣ ከጌታው ጋር ተገናኘ። ምን ነው ሄደ፣ በቃ ከዛ ተገናኘ። ኤልሳ ደግሞ የት ሄደ ነበር አሉ። እንደዚህ እንደዚህ ለምን እንደዚህ አደረግ? እንደዚህ እንደዚህ የሰውየው ለምጽ ወደ አንተ ይምጣብሃለው፣ እስኪሞት ድረስ ለምጻም ሆነ ግያዝ። ተመልከቱ፣ ይሄኛው ተፈውሶ ያኛው እንደገና ተመታ ማለት ነው። ይሄ ታሪኩን እንድታነቡት ነው። ሌላው ደግሞ ኦዚያን የሚባለው ይሄም ካህን ነው። አጥናለሁ ብሎ ቤተ መቅደስ ገብቶ ንጉስ ነው ሲያጥን፣ ካህናቶቹ በሙሉ 80 ካህናት ባሉበት ገብቶ አጠነ ንጉሱ። የድፍረቱ ድፍረት 80 ካህናቶች አረባክተው፣ እጣኑ መያዝ አትገባም፣ ጽና አይገባም፣ ቤተ መቅደሱ መግባት አይገባም፣ ዝም በሉ እናንት ኮሳሶች፣ ከእናንተ አንሳለሁ እያለ ገብቶ ሲያጥን ከግንባሩ ጀመረው ለምጹ። አዛርያስ የሚባለው ካህን እንዲህ ሲያየው ለምጽ ከላውለ አረ ለምጽ ወጥቶብሃል አለው። በመስታወት ሲያይ ለምጽ መቶታል። ከግር ጥፍሩ እስከ ራስ ጸጉሩ በለምጽ ተመታ። እስኪሞት ድረስ ይሄ ንጉስ በለምጽ ተመተዋል። በድፍረቱ ማለት ቤተ መቅደስ በመግባቱ የካህናትን ስራ ደፍሮ በመስራቱ በለምጽ ተመተዋል። ይሄ እንድታውቁ ነው። እንግዲህ ይሄ አራተኛ ደግሞ ዛሬ የምንማረው ይሄ ለምጽ የመታው ሰው ጌታ ለመነው። ጌታ ምን አለው? እጁን ዘረጋና ዳሰሰውና እወዳለው ንጻ አለው። እያችሁ? አዎ፣ ብትወድስ ነው ያለው። ፈቃድ ቢሆን ነው ያለው። አንተ አዳኝ ነህ፣ አንተ ፈዋሽ ነህ፣
ግን ብትወድ ፈውሰኝ ብሎ ቀረበ። ጌታችን መድኃኒታችን ኢየሱስ ክርስቶስ እጁን ዘረጋ፣ ዳሰሰው፣ ፈወሰው። ዳሰሰው፣ ፈወሰው፣ አዳነው። እና ይሄንን ነው የምንመለከተው ማለት ነው። እና ወገኖቼ ቁጥር 5 ላይ ደግሞ ሌላ ታሪክ እናጠናለን። ይሄኛውን ከጨረስን በኋላ የምንመለከታቸው አንዳንድ ነገሮች አሉ። በእውነት አምላካችን እግዚአብሔር በምህረትና በቸርነቱ ፈውስን የሚሰጥ ምህረት የሚሰጥ አምላክ እንደሆነ ሁላችንም ማመን አለብንና አንዳንድ በሽታ ቢኖርብን የሚያስጨንቀን ነገር ቢኖር እግዚአብሔር እንደሚፈውሰን እግዚአብሔር እንደሚምረን በራሱ ቀን ማመን አለብን ማለት ነው። እንግዲህ ይሄን ካልኳችሁ ካህናት በስልጣን እንደነበራቸው ቅድምም ጠቁሚያችኋለሁ። ከዛ ለምጹ ንጹህ ከሆነ ደግሞ ወደ እግዚአብሔር የሚቀርቡበት መንገድም አለ። ይሄ ሂድ ራስህን ለካህን አሳይ ይለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሰው ከፈወሰው በኋላ። ራስህን ለካህን አሳይ። እዚህ ላይ እኔ አንድ ነገር እጠይቃችኋለሁ፣ እንድትወያዩበት ነው፣ እንድትነጋገሩበት፣ ራሳችሁ እንድታወጡ፣ እንድታወርዱ። ይሄ ሰው ጌታ ኢየሱስ ክርስቶስን አገኘ፣ ለመነው። ጌታ ኢየሱስ ክርስቶስም ደግሞ እጁን ዘርግቶ ዳሰሰውና ፈወሰው። ከለምጹ ነስቷል፣ ንጹህ ሆኗል። ኢየሱስ ክርስቶስን አግኝቶ ከተፈወሰ በኋላ ለምንድን ነው ካህን ጋር መሄድ ያስፈልግ? አያችሁ፣ እንዲህ ብላችሁ መጠየቅ፣ ለምን ፈለገ ካህን ጋር ለመሄድ ለምን አስፈልግ? ከኢየሱስ በላይ ማን አለ? ከኢየሱስ ክርስቶስ በላይ ምን ይመጣ ነው? ፈውሶታል፣ ድኗል፣ ተፈውሷል። በሰላም ሄዶ ሞፈር ቀንበሩን አንስቶ ማረስ ብቻ ነው የሚጠበቀው። ለምጹ ድኗል፣ ተፈውሷል። ሰው ፊት አያፍርም፣ አሁን አይሸማቀቅም። ለአግባቢ ሰው ያገባል፣ ልረስ ቢል ይሰራ፣ ቤት ልግዛቢ፣ ሁሉን ነገር ላርግ ብች፣ ጉድጓድ ውስጥ የሚገባ ሰው አለም፣ ተፈውሷል። ጌታ ግን ምን አለ? ሂድ ራስህን ለካህን አሳያል። ምክንያቱስ በብሉይ ኪዳን የነበረው ስርዓት አንድ ሰው ከለምጹ ሲነጻ ካህኑ ነው ነጽተሃል ብሎ ማሰናበት የሚችል። ይሄ ደግሞ የት ላይ ነው? ቅድም ዘሌዋውያን 13:3 ላይ ኃጢአቱ በደሉ ገባችሁ፣ በለምጽ ምክንያት የመጣው ኃጢአት ከሆነ በኃጢአት ምክንያት የመጣ ለምጽ ከሆነ ካህኑ መለየ ስልጣን አለው። ይሄ በኃጢአት ነው የመጣው፣ ይሄ የቆዳ በሽታ ነው፣ አንተ ከህዝብ አትለይም፣ አንተ ግን ጉድጓድ ውስጥ ግባ የሚለው ካህኑ ነው ብያችኋለሁ። አሁን ደግሞ የዳነውን የተፈወሰውን በሰላም ከህዝቡ ጋር ተቀላቀል፣ ቤተ መቅደስም ግባ፣ ቤተ ክርስቲያንም ግባ፣ ተመልከቱ ብሎ ማዘዝ የሚችለው አሁንም ካህኑ ነው። ይሄን የት እናገኛለን? እዛው ዘሌዋውያን ምዕራፍ 14 ቁጥር 1 ላይ ካህኑም ለምጻሙ ጋር መጥቶ ያየዋል። ለምጹ ቢለቀው ድኖ ካገኘው ለኃጢአት ይቅርታ ሁለት ንጹሕ ርግቦች ቀይ ግምጃ ያቀርብ ዘንድ ያዘዋል። መዳኑን የሚመሰክርለት ካህኑ ብቻ ነው። አያችሁ? እና ሁለት ዋነሶች ርግቦች ማለት ነው። ሁለት ርግቦች ያመጣል፣ ያቀርባል። ሌላ የሚችለውን ደግሞ ቀይ ግምጃ፣ ሌላ ደግሞ የሚችለውን መባ ያቀርብና ደስታ ይሆንለታል። የኃጢአት ስርየት ይከናወንለታል። ካህኑ ነው እንግዲህ በሰላም ከህዝብ ጋር ተቀላቀል የሚለው። ይህንን ነው ጌታ ኢየሱስ ክርስቶስ ሂድ ለራስህን ለካህን አሳይ። ሄዶ ሲያሳይ ከለምጽ የፈወሰኝ ኢየሱስ ክርስቶስ ወደ እናንተ ላከኝ ይላቸዋል። በል እንግዲህ ለኃጢአት ስርየት በሙሴ የታዘዘውን ሁለት ዋኖሶች ለቤተ መቅደሱ አምጣ፣ ለእግዚአብሔር ክብር አምጣ ይባላል። ሄዶ ሁለት ዋኖስ ያመጣል። የተወሰነ አቅሙ የፈቀደለትን መባ ያመጣል። ከቻለ በግም ሊያመጣ ይችላል፣ ከቻለ ፍየልም ሊያመጣ ይችላል። እንደ አቅሙ ቤት ያፈራውን ይዞ ይቀርባል። ማለት ግን ካህኑ የኃጢአቱን ስርየት ያስተሰርይለታል። በዚህ ምክንያት ነው ህጉን እንዲፈጽም ያ የታዘዘውን ሁለት ዋኖስ ይዞ እንዲሰጥ እንዲያቀርብ ምስጋና እንዲቀበል በካህናቶቹ ይቅርታ እንዲያገኝ። ተመልከቱ። አዎ ዘሌዋውያን 14:1 ግሩም፣ እግዚአብሔር ይባርክልን። እንደዚህ ጥቅስ የምትሰጡ ሌሎችም ሰዎች ያነቡታል። ዘሌዋውያን 14:1 ነው።
ለምጻምነህ ጉርጓዱስ ግባ ደግሞ የሚባለው በ13ኛው ምዕራፍ ላይ ነው። ዘሌዋውያን 13 ምዕራፍ 3 ላይ ደግሞ የለምጹ ይገኝበታል ማለት ነው። እና ይሄ ክፉ በሽታ እንዲህ አርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይፈውሳቸው ነበር። ወደፊትም ብዙ ለምጻሞች ሲፈወሱ እናያለን። እና የማርቆስ ወንጌል ላይ ብዙ ለምጻሞች ተፈውሰዋል። ሌሎችም ሉቃስ ላይም ዮሐንስም ላይ ብዙ በሽተኞች ለምጻሞች እንደተፈወሱ እናያለን። የዚህኛው እዚህ ላይ ነው እንግዲህ የሚያከትመው። ቁጥር 5 ደግሞ ሌላ ሁለተኛ ምናጠናው ስለ አንድ የመቶ አለቃ እምነት እናጠናለን። አሁን ደግሞ ይሄም ባለ ችግረኛ ነው፣ ደዌ ውስጥ ያለ ነው፣ በሽታ ውስጥ ያለ ሰው ነው። ችግሩን ያቀርባል። ይሄ ሰው መቶ አለቃ ነው። ይሄ መቶ አለቃ በቅፍርናውም ጌታችን ኢየሱስ ክርስቶስ በገባ ጊዜ የመጣ ሰው ነው፣ የጠየቀ ሰው ነው። የእሱ ችግር ምን እንደሆነ ደግሞ እንመልከት። ወደ ቅፍርናውም በገባ ጊዜ የመቶ አለቃ ወደ እሱ ቀርቦ ብላቴናዬ ሽባ ሆኖ እየተሰቃየ በቤት ተኝቷል ብሎ ለመነው። ብላቴና ብላቴናዬ ልጄ ማለት ብላቴና የሚባል ሕፃን ልጅ ማለት ገና ለአቅመ አዳም ወይም ለአቅመ ሔዋን ያልደረሱ ብላቴና ይባላሉ። እነዚህ ብላቴና የሚባሉት ለሕፃናቱ ነው። እና ልጄ በክፉ ደዌ ተይዞብኛል፣ ቤት ነው ያለው፣ ተኝቶ እየተሳቃየብኝ ነው። አዎ ሽባ ነው፣ አይንቀሳቀስም፣ አይራመድም፣ አይሄድም፣ እግሮቹ አይረግጡለትም ብሎ ይህንን ቃል ይናገራል። በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰራውን እንመለከታለን። ከዛ በፊት ግን ስለ ቅፍርናውም ትንሽ ነገር ልበላችሁ። ቅፍርናውም የት ነው የምትገኝ? በኢየሩሳሌም ከተማ ነው የምትገኘው። ቅፍርናሆም የማንና የማን ሀገር ትመስላችኋለች? የታላቁ ሐዋርያ ሊቀ ሐዋርያ የቅዱስ ጴጥሮስና የወንድሙ የዘብዴዎስ ሀገር ናት የተወለዱባት። ቅዱስ ጴጥሮስ የተወለደባት ቅፍርናሆም ስትሄዱ ታያወታላችሁ። ቅዱስ ጴጥሮስ የተወለደባት ብላቴና፣ ሕፃናት ልጆች ማለት ነው። የወንድም የሴትም ይሆናል። ሕፃን ልጅ ማለት ነው። ሕፃን ልጅ ማለት ነው። እና ቅፍርናሆም የዘብዴዎስና የጴጥሮስ ሀገር ናት። ከገሊላ ባህር በስተ ሰሜን የምትገኝ ከተማ ናት። ስትሄዱ የገሊላን ባህር ታገኛላችሁ። የገሊላን ባህር እያያችሁ በጀልባው በመርከብ ስትሄዱ በስተ ሰሜን በኩል ያለችዋ ከተማ የደመቀች ከተማ ናት። ጊዜ ያላቸው ሰዎች ሄደው ያያሉ። ቅፍርናሆም ትባላለች። እና ከሚጎበኘው ክፍል ውስጥ አንዱ እሱ ነው። እና እነ ጴጥሮስ የተወለዱባት ያቺ ቦታ ናት። ሌላው ቅፍርናሆም ጌታችን ብዙ ተአምራቶች ያደረገባት ከተማ ናት። የድዌ አይነት፣ የደንቆሮች፣ የሽባዎች፣ የለምጻሞች ብዙ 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 በሽተኞች የተፈወሱባት ከተማ ቅፍርናሆም ናት። የቅዱስ ጴጥሮስና የዘብዴዎስ ሀገር ቅፍርናሆም በብዙ በሽተኞች የተጎዳች ከተማ ነበረች። እና አብዛኛው ፈውስ የተካሄደው በዛ ምክንያት። ለዚህ ነው ጌታ ኢየሱስ ክርስቶስ ቅፍርናሆምን የተቆጣት፣ ቅፍርናሆምን የገሰጻት በዚህ ምክንያት። ያልተደረገላት ምሕረት የለም፣ ያልተደረገላት ቸርነት የለም። ተመልከቱ አሁንም ሕዝብ ይሁን ሀገር፣ ከተማ የእግዚአብሔርን ማዳን፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን አምላክነት የካዱ ከተሞች ይቀጣሉ፣ ይፈረድባቸዋል። እግዚአብሔርን የረሱ ከተሞች መከራ ውስጥ ይገባል። እግዚአብሔርን የረሳ ሕዝብ መከራ ውስጥ ይገባል። ተመልከቱ እና ሕዝቡም ሀገሪቱም እኩል ነው የሚቀጡት። መሬቱ አይደለችም፣ ሰው ነው እኮ የሚቀጣው። ስለዚህ እግዚአብሔርን ስንረሳ መከራ ይመጣብናል ማለት እና ቅፍርናሆም ተገስጻለች። እግዚአብሔር ተቆጥቷታል። በምን ምክንያት? እሱን ወደኋላ አመጣባታለሁ። ጌታችን የፍርድ ትንቢት የተናገረባት ማቴዎስ 11 ቁጥር 23 ላይ ተመልከቱ። ቶሎ ብዬ ላነብላችሁ ክፍሉን። ማቴዎስ 11 ቁጥር 23 ላይ አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽ፣ ወደ ሲኦልም ትወርጃለሽ። አያችሁ፣ አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽ። ያማረ ህንፃ የተሰራባት፣ የደመቀ ስፍራ፣ ሁሉ ነገር ያማረባት፣
በቃ እንደው ውብ የሆነች ከተማ ሆና ተሰርታለች ቅፍርናው። ግን እግዚአብሔር ረሳች፣ ማዳኑን ረሳች፣ ክንዱን ረሳች። ያ ሁሉ ሽባ የተተረተረባት አገር፣ ያ ሁሉ አይነ ስውር አይኑ የበራበት አገር፣ ያ ሁሉ ደንቆሮ የሰማበት፣ ያ ሁሉ ድዳ የተናገረበት አገር፣ ያ ሁሉ ጎባጣ የተፈወሰበት አገር፣ ያ ሁሉ እብድ የተፈወሰበት አገር እግዚአብሔር ረሳች። ከፍ ከፍ አልሽ፣ እስከ ሰማይም ደረስሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት ይላል አያችሁ፣ በአንቺ የተደረገው ተአምራት በሰዶምና በጎሞራ ተደርጎ ቢሆን ኖሮ እስከ ዛሬ ድረስ ሰዶምና ጎሞራ በኖሩ ነበር፣ ባልጠፉም ነበር። ተመልከት፣ ከሰዶማውያን ከገሞራውያን አያችሁ መሬት ተከፍታ ከዋጠቻቸው ከተማ አያችሁ እነሱ ይኖሩ ነበረ። ያ ሁሉ ተአምራት አልተደረገም ለእነሱ እንኳ። በአንቺ የተደረገው ለሰዶም ለጎሞራ ሆኖ ቢሆን ኖሮ እስካሁን በኖሩ ነበረ። አንቺ ግን ብዙ ተደርጎልሽ እግዚአብሔርን የረሳሽ ከተማ ወዮልሽ። ቅፍርናው የተባለችው በዚህ ምክንያት ነው። እና በፍርድ ቀን ግን አያችሁ፣ በፍርድ ቀን ግን ከአንቺ ይልቅ ለሰዶምና ለገሞራ ይቀልላታል። እግዚአብሔር ያሳየን። በፍርድ ቀን ግን ለሰዶምና ለገሞራ ይቀላል። እንዲህ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንቢት ተናገረላት እና ወደ መቶ አለቃው ይሄ እንግዲህ ቅፍርናሆም ምን እንድን ነው መጽሐፍ ቅዱስ ቅፍርናሆም ሲል ምን ማለት ነው የሚለውን ላብራራላችሁ ነው። ስለ ቅፍርናሆም ታሪክ፣ ስለ ሀገሪቷ ሁኔታ ማመጣላችሁ በዛ ምክንያት ነው እንጂ እዚህ ውስጥ ኖሮ አይደለም። ቅፍርናሆም ሲል ምንድን ነው ቅፍርና? አያችሁ፣ እኔ አውቀዋለሁ። አሁን ሰው እንዲያውቀው ነው ኮንፈ ጥናት አይደለም ማስጠናችሁ፣ እንደዛ ነው። ስለዚህ ቅፍርናሆም ስትባሉ እንደዚህ እንደዚህ ነው እና አንድ ጊዜ እንደዚሁ እያዳመጥኩ እንግዲህ እና ሰው አዳምጣለሁ ሰዎችንም እና አንዱ አያውቀውም ጉዳ ኡሪምና ቱሚም ምንድን ነው ብሎ ይጠይቀዋል ሰባኪው። ኡሪምና ቱሚም ምንድን ነው? አይ ዝም ብሎ የተጻፈ ነው ይሏል። ዝም ብሎ እንዴት ተጻፈ? እና እኔ ደነገጥኩ፣ ለዛ ሰባኪ አፈርኩ። ምክንያቱም በሚዲያ ላይ የተቀረጸ እንዴት እንደዛ ብሎ ይዋሻል? ማያውቀውን ማያውቅ ሰው ነው የጠየቀው፣ ግን ለምን እንደዛ ይላል? ኡሪምና ቱሚም ምንድን ነው ሲለው እንደዛ ሆኖ የተጻፈው ይላል። ኡሪምና ቱሚም ማለት የጸሎት የምስጋና የልመና ወደ እግዚአብሔር መስገጃ ወእግዚአብሔር መለማመኛ ናቸው። ኡሪምም ካባው ማለት ነው። ኡሪም ቱሚም ይባሉ ቀጸላው ማለት ነው። እዚህ መስክ እዚህ ላይ የምናደርጋቸው ቀጸላዎች የካህኑ ልብስ ማለት ነው። ኡሪምና ቱሚም የሚባሉት እነሱ ናቸው። ተመልከት፣ እነ ሳኦል እነ ዳዊት በኡሪምና በቱሚም እግዚአብሔርን ይለምኑ ነበር። ንዋያተ ቅድሳት ናቸው። ኡሪምና ቱሚም መንፈሳዊ ንዋያተ ቅድሳቶች ናቸው። እና ይሄንን አሁን አንድ ሰው ካላወቀ ብሎ ሊዘላብደው ይችላል። እና ለዛ ነው ቅፍርናሆም ሲባል እንዲህ ነው ምላችሁ በዚህ ምክንያት። አሁን ስለ ቅፍርናው አትቸገሩ። ብዙ ፈውስ የተደረገባት ናት። እግዚአብሔርን ግን ረስታ ይኸው ከሰዶምና ከገሞራ ታንሻለሽ፣ በፍርድ ቀን እነሱ ይሻሉሻል ካንቺ ተብላለች። ቀላል ነገር አይምሰላችሁ። ወደ መቶ አለቃው እንምጣ። ወደ መቶ አለቃው ስንመጣ ይሄ መቶ አለቃ ቀርቦ ፈውስልኝ አለው፣ ለመነው። ስለ ብላቴናው ተጨንቋል። አባት ነው እናት ይጨነቅ የለ ወገን ይጨነቅ የለ የታመመበት ሰው እና ይጨነቃል። እባክህን ፈውስልኛል። ጌታ ምን አለው? የሚገርማችሁን ነገር ተናገረ አምላካችን ኢየሱስ ክርስቶስ። አንተ ሰው አለው። አቤት አለ። እኔ ቤት ድረስ መጥቼ ልጅህን እፈውስልሃለሁ አለ። እንዴት አይነት ደስታ ነው! ክብር ምስጋና ይሁን ለአምላካችን። ምን አለው? እኔ መጥቼ ፈውስልሃለሁ። አሁን ይህ ሰውዬ መዝለል ነው አለ፣ መደሰት ነው አለ ያለበት። መጥቼ ቤት ድረስ ፈውሰዋለሁ። ይህ ሰውዬ ግን በተቃራኒ ሆነ፣ በተቃራኒው መጣ። በፍጹም ጌታ ሆይ አለ። የሚገርም ሰው ነው እኮ በጣም። እሺ እኮ ነው የሚባለው፣ እንዴት እምቢ ይባላል? በፍጹም ጌታ ሆይ አይሆንም፣ በፍጹም አይሆንም፣ በፍጹም
ልጄ ሳይድን ይቅር፣ ልጄ እንደዚሁ እንዳበደ በሽተኛ ሆኖ ይቅር። ጌታ ሆይ ይሄማ አይሆንም አለ። ምን ነው አለ፣ አንተ እኔ ቤት ልትገባ አትችል። አያችሁ እንዴት የሚያስደስት ሰው ነው። በቃ ይሄ መቶ አለቀ። አንተ እኔ ኃጢአተኛው ጎስቋላው ቤት ውስጥ መግባት አትችልም። አንተ በእኔ ጣራ ስር ልትሆን አይገባም። አይሆንም። ቃል ብቻ ተናገር፣ እዚህ ሆነ ፈውሰው ልጄ። እምነቱን አያችሁ። ቃል ብቻ ተናገር። ደግሞ ምሳሌ ያቀረበ ጌታ ሆይ እኔ እኮ መቶ አለቃ ነኝ፣ ሮማዊ መቶ አለቃ ነኝ እኔ። አያችሁ የታላቋ ከተማ የሮም ወታደር ነኝ፣ አዛዥ ነኝ። ከስሬ ያሉትን ና ብለው ይሄዳል፣ ሂድ ብለው ይሄዳል፣ ይሄን አምጣ ብለው ያመጣል፣ ያን አድርግ ብለው ያደርጋል። እኔም እኮ ታዛዦች አዛዦች አሉ፣ የሚታዘዙኝ አሉ፣ ማዛቸው አሉ። ጌታ ሆይ ቃል ብቻ ተናገር። ወደ ቤት አትገባ። የእኔ ቤት የረከሰ፣ የእኔ ቤት ኃጢአት ሞላበት፣ የእኔ ቤት የክፉ ነው፣ የእኔ ቤት የጸቤ ነው፣ የክርክር ቤት ነው። አንተ ቅዱስ ነህ፣ በእኔ ቤት ጣራ ውስጥ ልትታይ አይገባም። አምላኬ ሆይ አይሆንም። ቃል ብቻ ተናገር፣ ፈቃድ ብቻ ይሁንልኛል። ዞር አለና ጌታ ለደቀ መዛሙርቱ በእስራኤላውያኖች እንኳን እንደዚህ ያለ ታላቅ እምነት አላየሁም አላቸው። ለደቀ መዛሙርቱ ይሄ ሮማዊ ነው። የሚገርማችሁ ይሄ ሰውዬ ሮማዊ ይሁን እንጂ በእዚች ከተማ ውስጥ በሚገርማችሁ ሁኔታ ይሄ ሰውዬ በዚች በቅፍርናሆም ውስጥ ቤተ መቅደስ ምኩራብ ሰርቶ በገንዘቡ ለእስራኤላውያን ይሰጣል። አያችሁ ምን ያህል አማኝ እንደሆነ፣ ምን ያህል በቃ የእግዚአብሔር ፍቅር በውስጡ እንዳለ የምታውቁት። ቤተ መቅደስ በራሱ ገንዘብ ሰርቶ የሰጠ ሰው ነው። ምኩራብ በቅፍርናውም ውስጥ ምኩራብ ሰርቶ ሰጥቷል። ለካህናቶቹ በራሱ ገንዘብ ሰርቶ አስረክቧል። አሁን ጌታን ወደ ቤቴ አትገባም አለ። ታላቅ እምነት ነው አለ። ዘወራልን አንተ ሰው አለ፣ እንደ እምነትህ ይሁንልህ፣ ሂድ ልጅ ድኖ ታገኘዋለሁ። ሰገደ፣ አመሰገነ፣ ተነስቶ ሄደ። እየተጓዘ እያለ ሰዓቱን ይዟል። ልክ ሲደርስ ልጁ ድኖ ቁጭ ብሎ አገኘው። ሄደ፣ ቤተሰቡን ባለቤቱን በስንት ሰዓት ዳነ? የዳነበት ሰዓት ታስታውሳላችሁ ሲላቸው፣ ልክ በዚህ ሰዓት ነው የዳነው። አንተ ከመምጣት በፊት 40 ምናምን ደቂቃ ሲቀረው ነው የዳነዋል። ከዛ በፊት ነው የዳነዋል። ጌታ ኢየሱስ ክርስቶስ ቃል ከሱ ወጥቶ ሂድ ወደ ቤት ልጅ ተፈውሶልሃል ሲለው በዛች ሰዓት ተፈወሰ። መጽሐፍ ቅዱሱ ነው ያለው። በዛች ሰዓት ጌታ ኢየሱስ ክርስቶስ ቃል በተናገረ ሰዓት ተፈወሰ። ለዚህ ነው እኔ ምሕረትና ቸርነት ለምድራችን ለዓለማችን። አሁን ለምሳሌ ኮቪዱ ዓለምን በሙሉ አስጨነቀ። ኮቪዱ ዓለምን በሙሉ አስጨነቀ። ማንም ባለስልጣን ማንም ልዕለ ኃያል ሊያቆመው አልቻለም። ተመልከት፣ እኛ እንኳ ይኸው ልዕለ ኃያል የምትባለው ሀገር ውስጥ የምንኖር 13 ሚሊዮን በሽተኛ ወደ 270 ምናምን ሺህ ህዝብ የሞተበት ማን ነው የሚያስቆመው ነው የምላችሁ። እኔ እኮ ያለኝን ነው የምሰጣችሁ። ይሄን ማስቆም የሚችል ልዕለ ኃያላኖች ሳይሆኑ ተመልከቱ፣ ሰባቱ ድምፅን በድምፅ የሚሽሩ ምናምን የምትሏቸው ሳይሆኑ እግዚአብሔር ነው ነው የምላችሁ። በሀገራችን ውስጥም ያለውን ይሄን መከራ፣ ይሄን ረሃብ፣ ይሄን አንበጣ፣ ይሄን ኩብኩባ፣ ይሄን ጦርነት፣ ይሄን መለያየት፣ ይሄን መገነጣጠል፣ ይሄን መተራረድ ማቆም የሚችል ሰው የለም። በቃ ምን ማለት ነው ላለችኝ እህቴ መልሱ ይሄ ነው፣ እግዚአብሔር ነው የሚያቆመው። እግዚአብሔር አልዋሻችሁም፣ ሀቅ ነው የምናገር። አይ እግዚአብሔር አያቆምም፣ የራስህ ጉዳይ፣ የራስሽ ጉዳይ። እኔ ወጥቶኛል። እግዚአብሔር ብቻ ያቆማል፣ እግዚአብሔር ብቻ ያስታግዛል። ሰው አይችልም፣ አይቻልም። ሰው አይችልም። እንደ እምነታችሁ ሰው ይችላል? አይችልም። እኔ አይችልም። ማንም ይችለው? የሰማይና የምድር ጌታ እግዚአብሔር ግን ያቆማል። እማምነውን ነው የምነግራችሁ። ይሄ የአባቶችን እምነታችን ሃይማኖታችን ነው።
ሃይማኖት የሞት መድኃኒት ነው። እምነት የሞት መድኃኒት ነው። እሱን ነው መናግራችኋለሁ። ስለዚህ አምላኬ ክብሩን ቅድስናውን ለእናንተ ነግራችኋለሁ። ሰው ይችላል አይችልም አልኩ። አቅም የለውም። እግዚአብሔር አዎ ይችላል። እፍ ካለ እግዚአብሔር ቀጥ ነው። ኮረና እፍ ሲል እግዚአብሔር ቀጥ ነው። ጦርነት እፍ ሲል እግዚአብሔር ቀጥ ነው ያቆማል። የኛን የጦር መሳሪያ የእርሻ መሳሪያ እንድናደርገው የሚፈቅድልን እግዚአብሔር ብቻ ነው። በቃ ማንም የሚረዱንም የሚሰጡንም ምን ሚሉንም ምን ሚሉ ተላለቁ ሚሉንም ሁሉ ማረሻ ሊያረጓት አይችሉም። እግዚአብሔር ግን ቀይሮ ጥይቱን ማረሻ ማድረግ ይችላል። የተሳለውን ነገር እግዚአብሔር ቀይሮ መለወጥ ይችላል። ማ እግዚአብሔር ብቻ። የተዋጠላችሁ ተቀበሉ። እግዚአብሔር ብቻ፣ ሰው አይችልም። ለዚህ ነው በሰው በፍጡር ስጋ ለባሽ በሆነ የሚመካ በሙሉ የተረገመ ይሁን ይላል መጽሐፍ ቅዱስ። ስጋ ለባሽ የተረገመ በእሱ አትመካ፣ በእግዚአብሔር ተመካ። ስለዚህ መልስ የማናገኘው ትምክቶቻችን ፍጡራን ስለሆኑ፣ በፍጡር የሚመካ የተረገመ ነው። ተመካ በእግዚአብሔር። እህቴ ተመኪ በንጉሱ በኃያሉ ሁሉም በሚችለው አምላክ። ወደ እሱ ስንመጣ ትምክታችን እግዚአብሔር ከሆነ ምንፈልገውን ነገር እናገኛለን። ግን በእግዚአብሔር ላይ ባመፅን ልክ እግዚአብሔርን በተውነው ልክ እየተቀጣን መሄድ እንጂ ማቆም አንችልም። በየትኛው መስመር አናቆም። እና ይሄንን ለማለት ነው። ይሄ ሰው ዳነለት፣ ተፈወሰለት፣ ደስ ብሎት ወደ ቤቱ ገባ። እና እንግዲህ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምም ከይስሐቅም ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ፣ የመንግስት ልጆች ግን በውጭ ወዳለ ወደ ጨለማ ይጣላሉ አለ ጌታ። ይሄ ሮማዊ ነው። ይሄን ያህል ፈውስ አገኘ በቅፍርን ነው። ተመልከት፣ ሮማዊ ነው። ይሄን ያህል ፈውስ አገኘ። የመንግስት ልጆች ግን እንዲሁ ሲዘላብዱ ወደቁ፣ መንግስት ሰማያትን ሳያገኙ ቀሩ። እንደዚህ ነው። እና እኛም የመነኩሴ ልጅ ነኝ፣ የካህል ልጅ ነኝ፣ የቆራቢ ልጅ ነኝ የሚሉት በረከቶቻችን ናቸው እንጂ ልንመካባቸው አይደለም። እኛ መስራት አለብን። እኛ ማድረግ አለብን። ይህን ዋናው የሚመካ በእግዚአብሔር ይመካ። አሁን ሰይ ትምክት በሱ ነው። እና ይሄን እንድናደርግ ነው። ቁጥር 14 እና 17 ላይ ደግሞ አሁንም ከቅፍርናሆም አንወጣም። የቅፍርናሆም በዚች የተወለደው የቅዱስ ጴጥሮስና የዘብዴዎስ ሀገርች ቅፍርናሆም አሁን ደግሞ አንድ ነገር ታሳየናለች። ስለ እሷ ደግሞ እናጠናለን። ቁጥር 14 17 ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እዚህ ጋ ቅዱስ ጴጥሮስ ሲለምን አይታይም። ምክንያቱም ምዕመን አይደለማ ቅዱስ ጴጥሮስ፣ ሐዋርያ ነው። ዘብዴዎስ ሲለምን አይታይም። ሐዋርያት ናቸው፣ የተመረጡ ናቸው። እነሱ ምንድን ነው ማድረግ የሚገባቸው? አብረው አይደለም የሚውሉት? አብረው አይደለም የሚያድሩት? ስለዚህ ረጋ ባለ ሰዓት ጌታ ሆይ የእኛ እኮ አማታችን ቤት ውስጥ በጣም በኃይለኛ የራስ ምታት ትኩሳት በንዳድ ትጎዳለች እና ወደ ቅፍርናውም ከመጣ አይቀር እቤት ግባና ፈውስልን ብለውታል፣ ነግረውታል፣ አሳስበውታል። አይለምኑም፣ ከሱ ጋር ናቸው አሉት። ቀንም ሌትም ከሱ ጋር ናቸው። ይሄ መቶ አለቃው ግን የሚኖረው ሌላ ቦታ ስለሆነ ስለማይተዋወቁ ለመነ። አብሮ ያለ ግን ይጠይቃል። አብሮ ያለ ግን ባለሟል ስለሆነ ያሳስባል። ማሳሰብ ለመነ ያኛው፣ እነዚህ ግን አሳሰቡ። ስለዚህ እዚህ ላይ ጴጥሮስ ለመነ አልተባለም፣ እንድሪያስ ለመነ አልተባለም። ምንድን ነው የተባለው? ልክ ይህን ሰውዬ ልጁን ካዳነ በኋላ ጌታችን ኢየሱስ ክርስቶስ ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት፣ እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታ ማገለገለቻቸው። ጌታም ቁጭ አለ። የወንድሞቹ አያቸው፣ የሐዋርያቶቹ የልጆቹ ቤት ነው፣ ቁጭ አለ። ንዳዷን ፈወሰላት፣ ራስ ምታቷ አለቀቃት፣ እፎይ አለች፣ ሰላም አገኘች። ወገኖች ለእኛም እፎይ የምንልበትን ህይወት እግዚአብሔር ይስጠን።
ይሄ ንዳድ ከባድ ንዳድ ራስ ይበጠብጣል። ራስ ከታመመ ደግሞ ሁሉ መናማችን የሚታመመው፣ ጨጓራ ይታመማል፣ እጅ ይታመማል፣ እግር ይታመማል፣ ሰውነት ይታመማል፣ ጀርባ ይታመማል፣ ጆሮ ይታመማል፣ አይን ይታመማል። ራስ ምታት እኔ ስለማውቀው ነው። በአንድ ወንድማችን በጣም ራስ ምታት ምን እንደሚያደርግ ስለማውቀው እና በጣም እንዴት እንደሚያመው ያን ወንድሜን ስለማቅ ራስ ምታት ምን እንደሆነ አቆል እንዴት እንደሚያሰቃየው 3 4 ቀን እህል ሳይበላ ተደፍቶ ያድር ነበር። በቃ ሞተ ከተባለ በኋላ እንደገና ይነሳል። አሁንም ካህን ናቸው፣ ጸሎተኛ ናቸው፣ የእግዚአብሔር ሰው ናቸው። ቤተ መቅደስ ይዘው ያገለግላሉ በሀገር ቤት እና በጣም በሚደንቃችሁ መልኩ እግዚአብሔር ምሕረት ፈውስ አወረደላችሁ። ተፈወሱ በአባ ዲዮስቆሮስ። እና አሁን ደግሞ እዚህ ላይ ይሄ ራስ ምታት ሲባል ዝም ብሎ ቀላል እንዳይመስላችሁ፣ በፔን ኪለር በዚህ በአምፕሲሊን በምናምን የሚቆመው እንዳይመስላችሁ። የሚበጠብጥ ነው፣ የሚከፍል ነው፣ ይነዝራል። እንዲህ ሲማታ የሚታይ ነው። ሲማታ ከከፍሎ በቃ ያጠቁራል፣ እንደዚህ በዚያ ከስላል። እንደዚህ የሚያደርግ ራስ ምታት የጴጥሮስ አማት የታመመችው ጌታ ገባና ይሄንን ቅዱስ እጁን ወሰደና ጭንቅላቷ ላይ አሳረፈ። ዳሰሳት በቃ ተፈወሰች። ከዛስ በኋላ ተነስታ ቆማ አገለገለቻቸው። በቃ ሻዩን ቡናውን ምግቡን ማቀራረብ ጀመረች። በእስራኤል ባህል ተነስታ አገለገለቻቸው። እግዚአብሔር ሲፈውስ ወዲያ ወደ ስራ እንድንገባ ያደርገናል። አሜን። ክብር ምስጋና ለስሙ ይሁን። እግዚአብሔር ሲደርስልን ወደ ተግባራችን እንገባለን። እያችሁ የጴጥሮስ አማት የእንድሪያስ አማት ምን ሆነች? ወዲያው ተነስታ አገለገለቻቸው፣ ተፈወሰች ማለት ነው። እና ይህንን ምሕረትና ቸርነት እግዚአብሔር እንዳደረገ እንመለከታለን። ቀጥሎ በፍጥነት የተፈወሰችው እቺ የጴጥሮስ አማት እንዳገለገለቻቸው መጽሐፍ ቅዱስ ይነግረናል። እንግዲህ ቀጣዩን ክፍል ደግሞ እንዳይበዛብን ጥቂት ነገሮችን ነገ ቶሎ ቶሎ ብለን እንማማራለን። ይሄን እዚህ ላይ ያበቃና መደምደሚያዬን እሰጣችኋለሁ። እንግዲህ አሁን በምዕራፍ 8 ላይ የጀመርነው ትምህርት 5ቱ የመጽሐፍ ቅዱስ በተለይ ደግሞ የአዲስ ኪዳን ይዞታዎች የሚባሉ አሉ። እነሱን ላሳስባችሁ ወዳለሁ። እነዚህን 5ቱን ይዞታዎች የሚያካትቱ ነገሮችን እንማራለን። በዚህ የማቴዎስ ወንጌል ጥናታችን የመጀመሪያው ታሪክ ነው። ታሪክ ከምዕራፍ 1 ጀምሮ ስናጠና ነበረ። የጌታ ኢየሱስ ክርስቶስ ታሪክ ነው፣ የእግዚአብሔር ታሪክ ነው። መጽሐፍ ቅዱስ ያለው አዲስ ኪዳንም ያለው። ሁለተኛው ተአምራት ነው። ተአምራት አሁን ዛሬ የተማርነው አሁን ዛሬ በተአምራት ነው ጌታ ኢየሱስ ክርስቶስን የምናየው። የተማርነው በተአምራት ድንቁን አየንለት፣ አዳኝነቱን አየንለት፣ ፈዋሽነቱን አየንለት። ስንት ፈውስ አየን? 3 ፈውስ አየን። ተመልከት፣ ለምጻሙን አየን፣ የመቶ አለቃውን ሽባ ልጅ አየን፣ የዘብዴዎስና የቅዱስ ጴጥሮስ አማት የራስ ምታት በሽታ አየን። 3 ደዌ ዛሬ ተፈወሱ። እንግዲህ አንዱ ተአምራት ነው። የወንጌል ይዞታ የሚባለው እነዚህ ተአምራቶች ናቸው። ይሄ በሰውም አይቻል። አሁን ይሄ መቶ አለቃ ልጁን ባለመድኃኒቶች ጋር ወስዷል። መድኃኒት አስውጦታል። ሕክምና ቦታ ወስዶታል። አዋቂዎች ቦታ ወስዶታል። አልዳን። ይሄም ለምጻሙ ብዙ ቅጠል ተቀብቷል። ብዙ አፈር ተቀብቷል። ብዙ መድኃኒት ሰጥተው ተቀብቷል። አልዳን። እቺም የጴጥሮስ አማት ብዙ መድኃኒት ውጣለች። ብዙ ለራስ ምታት ይሆናል ብለው ጠጭ ያሏትን ጠጥታለች፣ አልተፈወሰችም። ማን ይጠበቃል? አዳኙ እውነተኛው ፈዋሽ ኢየሱስ ክርስቶስ። ግን የተጠቀሙት መድኃኒቶች አስታግሰውላቸዋል? አዎ፣ ጥቂት ያስታግሱላቸዋል። ለጊዜው አስታግሰውላቸው ይሆናል። አዎ፣ የጴጥሮስ አማት ያን ሁሉ ዘመኗን በሙሉ በራስ ምታት ስትመታ መድኃኒት ሳይሰጧት ቀርቷል። ትውጣለች፣ ትንሽ ሊታገሳት ይችላል፣ ግን አትነቃም፣ አትሰራም። ሲሻላት ነው ሻይ እንኳ የምታፈለው። ጌታ ሲመጣ ግን ያ ሁሉ ዘመኗን ያስቸገራት በሽታ ብትን ብሎ ጠፋና ቆማ አገለገለቻቸው። አያችሁ ጌታ እሱ ሲመጣ
በትና ሊያ በሽታ ከዛስ ቆማ አገልግ ምን ልስራ ጌታ ሆይ ብላ ማዕድ ማዘጋጀት ጀመረች። እግዚአብሔር ሲፈውስ ላንዴና ለመጨረሻ ጊዜ እንዳይመለስ አድርጎ ነው። ክብር ምስጋና ለስሙ ይሁን። በክርስቶስ የምንፈወስ ሰዎች በሙሉ ዳግመኛ በሽታው አይመጣ። በክርስቶስ የዳኑ ሁሉ ዳግመኛ በሽታው አይመጣ። አይታመሙ። ይሄን እርግጠኛ። እሱ ደግሞ መድኃኒት አይሰጥም። አያችሁ ምንድን ነው የሚለው? ቃል አንዱስ መዳሰስ አማት የጴጥሮስን አማታውን ዳሰሳት ነው የሚለው። ሽባው ለሽባው ምን ላከ? ቃሉን መድኃኒት የሆነውን ቃል ፈዋሽ የሆነውን ቃል አዳኝ የሆነውን ቃል ምህረት የሆነውን ቃል ፈውስ የሆነውን ቃሉን ላከ። አያችሁ ቃሉን ላከ። ሄደ በዛች ሰዓት ያ ቃል ግዳጁን ፈጸመ። ከሱ ነው አይወጣ ከምህረት አምላክ የወጣ ቃል ስለሆነ ተፈወሰ። ለምጻሙን ደግሞ ወዳለዋል። ቆሻሻው ሰው መጸየፈውን እሱ ግን ዳሰሰው። እግዚአብሔር እንደዚህ ለምጻችንን ሁሉ ይዳሰሰዋል። አሜን። ለምጻችንን ይዳሰልናል። ለዚህ ብጀመረው ለምጹን ሁሉ ዳሰሰ። በእጁ ዳሰሰው ነው። ልታጠብ ውሃ አምጡ እንኳን አለ። አይጸየፍ። ምህረት ነው፣ ይቅርታ ነው። በል እንግዲህ ከዚህ በኋላ ብትፈልግ አግባ፣ ብትፈልግ እርሻ፣ ብትፈልግ ቤት ሰርተ ነግደ ደስ እንዳለ ኑር አለው ጌታ። በሰላም አሰናበት። ለዚህ ነው በኢየሱስ ክርስቶስ መፈወት ዘላለማዊነት መዳን። አይመለስም፣ አይመጣም። ስለዚህ ወገኖቼ ታምራት የምንላቸው ይህንን ነው። ሶስተኛው ትምህርት ነው። ትምህርት እናንተ ወዮላችሁ። አሁን ቅድም እዚህ ላይ ትምህርት አለ ስለ ቅፍርናው። ምን ይላል? አንቺ ቅፍርናው ከፍ ከፍ አልሽ፣ እስከ ሰማይ ድረስ ታበሽ። በአንቺ የተደረገው ተአምራት፣ በአንቺ የተደረገው ድንቃ ድንቅ ስራ በሰዶምና በገሞራ ሆኖ ቢሆን ኖሮ በቀለላቸው ነበረ። ወዮልሽ፣ ፍርድ አለብሽ። በምጽአት በትንሣኤ ዘጉባኤ ከአንቺ ይልቅ ለሰዶምና ለገሞራ ሰዎች ይቀልላቸዋል። ወዮልሽ ተባለች። ቅፍርና በሰራችው ኃጢአት በነበረው ግፍና በደል እግዚአብሔር ትንቢት ተናግሮባታል። ይሄ ትምህርት ይባላል። አራተኛው የመጽሐፍ ቅዱስ ወይም የወንጌል ይዞታ ነገረ መስቀል። ነገረ መስቀል ማለት ሕማማቱ፣ የክርስቶስ መከራውን፣ የማዳን ስራውን ከግርፋቱ ጀምሮ መጠማቱን፣ መታማቱን፣ መደብደቡን፣ መከራ መቀበሉን፣ መታሰሩን፣ ለእኔና ለእናንተ መጎዳቱን። አያችሁ፣ ያ ሁሉ መከራውን በወንጌል ውስጥ እናገኛለን። ፍቅሩን ነው የምናይበት። አምስተኛውና የመጨረሻው ደግሞ ሞትን ድል አድርጎ መነሳቱ፣ አሸናፊ መሆኑ። ማ? የእኛ ጌታ አሸናፊ መሆኑ። የእኛ ሃይማኖት መስራች ሞትን ድል ያደረገ ነው። እስቲ ጥሩልኝ፣ የማን ሃይማኖት መሪ ነው የተነሳ? ከኢየሱስ ክርስቶስ በስተቀር ማንም። ሁሉ በስብሰዋል፣ ሁሉ ሞተዋል፣ ሁሉ አፈር ሆኗል። የእኛ ጌታ ግን በሶስት ቀን ምድርን ጋርጓት። አያችሁ፣ መግነዝ ፍቱልኝ፣ መቃብር ፈንቅሉልኝ ሳይል ወተንሳ እግዚአብሔር ከመንዘንቃ አምነዋ። አያችሁ፣ እንደ ተኛ ጎልማሳ ብድግ ብሎ ተነሳ። ይህንን ነው የምናመልከው። ስለዚህ ነገረ ትንሣኤውንም የምናጠናባቸው ክፍሎች ስለሆኑ በርትተን እንማራለን። እግዚአብሔር በረዳን መጠን እየተከታተልን እንጓዛለን። ነገ ደግሞ በሰዓታችን ገብተን እንማማራለን። ዛሬ ትንሽ አርፍጃለሁ፣ የጾም መግቢያ ቀን ነው። ነገሮችን እስካስተካክል ነው እግዚአብሔር በፈቀደ ከሁለት ሰዓት ጀምሮ 2 PM ለመግባት የምሞክረው። ከ5-10 ቶሎ ብለን ጀምረን እንጨርሳለን ማለት ነው። እግዚአብሔር ይርዳን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። በጣም ጥሩ ጊዜ ነበረን። እንደረዳኋችሁ ጥቂት ነገር እንዳገዝኳችሁ ይሰማኛል። ነገም ደግሞ ደስ የሚል ትምህርት ነው መጠቅለያው የምናገኘው ስለ መርከቢቷ እንማራለን። ብዙ ብዙ ነገሮች ነው የምናጠናው ነገም እና በጣም በጣም ስለ ጌርጌሶ ነው ስናጠናለን። በጣም ደስ ደስ የሚል ታሪኮች ያሉበት ክፍል ነው እና ያን እናጠናለን። እንዳትቀሩ ሁላችሁም ስትወጡ ለወንድሞቻችሁ ለእህቶቻችሁ እባካችሁን ሼር አድርጉን። ደስ የሚለኝ እሱ ነው እና ይስማው፣ ሰው ሁሉ ይስማ። አሁን ማይረባ ነገር ነው እየሰማ ያለው እና ሼር እያደረጋችሁ ውጡ። ምናልባት የዩቱቡንም ደግሞ ሰብስክራይብ ያላደረጋችሁ ካላችሁ
አንድ ሺህ ለመሙላት ጥረት እያደረግን ነው። ያንን ወጥታችሁ ትንሽ ካያችሁ በኋላ ሰብስክራይብ እንድታደርጉት። መጋቤ ሐዲስ መኮንን ወለትንሳኤ ግዛው ነው የሚለው። መጋቤ ሐዲስ መኮንን ወለትንሳኤ ስትሉ ዩቱብ ይከፍትላችኋል። ያንን ሰብስክራይብ ማድረግ ነው። አሁን ደግሞ ሼር እያደረጋችሁ ለሌሎች ወንድሞቻችሁ ውጡ። ስለነበረን ጊዜ አምላካችን እግዚአብሔር ክብር ምስጋና ለሱ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ ይቀድሳችሁ። ነገ እንገናኛለን። ሰላም ሁኑልኝ።